በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ወንድማችን መሐዘ ስፋት መምህር ዲያቆን ልዑል ሰገድ ጌታቸው፣ ክቡር ወንድማችን መምህር ዘላለም፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቦታ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ ሁላችሁንም እግዚአብሔር ያክብራችሁ። እንዲህ አይነት ነገሮች የመጀመሪያ ናቸው። በዚህ በአውደ ምሕረት በፕሬዘንቴሽን መልክ በእንደዚህ በፕሮጀክተር በስክሪን ትምህርቶች ሲሰጡ የመጀመሪያ ነው እና አንዳንድ አማራጮችን ከመጠቀም አንጻር ነው። ምክንያቱም ብዙ ሰው የሚሸሽም ከሆነ የሚወጣም ከሆነ እኛ ማድረግ ያለብንን ተስማሚ ነው የምንለውን ነገር በሙሉ አድርገን ከዛ በኋላ ከኛ አቅም በላይ የሆነው ከሆነ ያው አባቴ ያልተከለው ስለሚል በእኛ ጥረት በእኛ ድካም ብቻ ምክንያት እንዳይሆን የራሳችንን የበኩላችንን ጥረት አድርገን እስኪ ደግሞ በዚህ በኩል እንሞክረው ከሚልም አንጻር ነው እና ነገሮችን ካልተናገርንም ስለማይታወቅ ማለት ነው። በዚህ መልኩ ደግሞ የእናንተም የመጀመሪያዎቹ ናችሁ። እናንተም ያው ነቃ ጥበብ ነው የሚያስተምረን፣ እናውቀዋለን እሱን ደግሞ ሁሌ ስለሚያስተምረን። ስለዚህ ሌላ እንግዳ ቢሆን ኖሮ እንሄድ ነበር። እሱ ከሆነ ግን ችግር የለውም አንሄድም ብላችሁ ሳትቀሩ መምጣታችሁ ደግሞ ይሄም የመጀመሪያው ነው። ስለዚህ እኛና እናንተ በነገረ ድህነት ትምህርት በዚህ በራሳችን አውደ ምሕረት በራሱ በካቴድራሉ መምህር በካቴድራሉ ምእመናን ትምህርት ሲሰጥ ይሄ የመጀመሪያው ነው። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። የትምህርታችን መነሻና መድረሻ የሚሆነው ይሄ ጥቅስ ነው የሚታያችሁ ከሆነ። ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። የራሳችሁን መዳን ምን በሉ ፈጽሙ። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ የሚገኝ ቃል ነው። እንግዲህ በዚህ ቃል ውስጥ ነው የምንመላለሰው። ያ ማለት ነው እንግዲህ አሁን ድነናን አልዳንም፣ እየዳንን ነው፣ እንድናለን የሚሉትን ጥያቄዎች መመለስ የሚችል ነው። ስለዚህ መጀመሪያ የምንነሳው በዚህ ቃል ነው፣ የምንጠቀልለውም በዚህ ቃል ነው። ከዛ በፊት አንድ ምሳሌ ልነግራችሁ ፈልጋለሁ። ይሄ ነገረ ድነት የሚባለው ትምህርት በቤተ ክርስቲያኑ ትምህርት የመጨረሻው ነው። በነገረ መለኮት ትምህርት ወይም ደግሞ ቴዎሎጂ ተብሎ በሚጠራው ራሱን የቻለ ወይም ሳልቬሽን የሚባል ከአበው አስተምህሮ ከሐዋርያት አስተምህሮ ከተለያዩ ከቅዱሳት መጽሐፍቱ አስተምህሮ አንጻር ሳልቬሽን በሚባል ወይም ደግሞ ድህነት በሚባል የሚሰጥባቸው ብዙ ዘርፎች አሉ። ይሄ አንዱ የመዳን ትምህርት የሚባለው በነገራችን ላይ ከሌሎች ሃይማኖቶች ኦርቶዶክሳዊነት ከሌላው በጣም ልዩ የሚሆነው በጻድቃን በሰማይታት በመላእክት አማላጅነት ብቻ የሚመስለው በጣም ብዙ ሰው ነው። በጣም መሰረታዊ ልዩነታችን የመዳን ትምህርት ነው፣ የነገረ ድህነት ትምህርት ነው መሰረታዊ ልዩነታችን። ለምሳሌ 14ኛ 15ኛ 16ኛው መቶ ክፍለ ዘመን ሪፎርሜሽን የሚባለው ህዳሴ የመጀመሪያው ያተኮረው የነገረ መለኮት ትምህርት ነው፣ ቴዎሎጂው ላይ ነው የሚያተኮረው። ቴዎሎጂውን ማደስ ወይም ማሻሻል ማለት በክርስቶስ ላይ ያለው ብሂል ይቀየራል ማለት ነው። ማን ነው ክርስቶስ? ምን ሊያደርግ ነው የመጣው ክርስቶስ? እኛ የምናደርገው ነገር ምንድን ነው? ድርሻችን ምንድን ነው? ወደፊት ምን ሆናለን የሚለውን እሱን መወሰን የሚችል ነው እና ያጸድቃል አያጸድቅም፣ ሰው ጸድቋን አልጸደቀም፣ በእምነት ነው የሚድነው፣ በእምነት ብቻ ነው ወይስ በስራ ነው የሚሉት ጥያቄዎች ከዚህ ጋር የሚመጡ ናቸው። እነዚህ ሁሉ የነገረ ድህነት ትምህርቶች ናቸው። እነዚህን ሁሉ እንዳስሳለን ማለት ግን አይደለም፣ ስፋቱን ነው እየነገርኳቸው ያለሁት። እነዚህን ሁሉ እንዳስሳለን ማለት ሳይሆን ወሳኝና መሰረታዊ የሆኑ ነጥቦችን እነሱን ካየን በኋላ ምናልባትም ሌላ ጊዜ ደግሞ ፊክስ አድርገን ማየት እንችላለን። ያን እንድናደርግ አምላካችን ይርዳን። እንግዲህ ትናንት እንደተናገርኩት የእናንተ ፊድባክ፣ የእናንተ ፍላጎት፣ የእናንተ መረዳት እና መስማማታችን፣ እኔና እናንተ መግባባታችን እነዚህ ነገሮች ይወስኑታል ማለት ነው። እና የምነግራችሁ ምሳሌ ምንድን ነው? ይህ ትምህርተ ድህነት ወይም ደግሞ መዳን የሚባለውን በሶስት ከፍላችሁ እንድታዩት። የመጀመሪያው ምሳሌው ልክ አንድ ፕሮጀክት ለምሳሌ የአባይ ግድብን ወይም የህዳሴ ግድብ የሚባለውን እሱን ፕሮጀክት ውሰዱ። ትልቅ የሚባል ፕሮጀክት ነው በሀገራችን። ይሄ ቢያንስ ሶስት ክፍሎች አሉት። በሶስት ክፍሎች የሚጠናቀቅ ነው። በሶስት ክፍሎች የሚጠናቀቅ ማለት ነው የመጀመሪያው ጽሁፍ ነው።
ባለሙያዎቹ አጥንተው የት ነው ስንት ካሬ ሜትር ላይ ነው ስንት ካሬ ኪሎ ሜትር ላይ ነው ማረፍ ያለበት ሚሊዮን አጥንተው የሚያስፈልገው ማቴሪያል የሚፈጀው በጀት የሚተሳተፉበት ባለሙያዎች የሚተሳተፉባቸው የሰራተኞች ብዛት ሚወስደው ጊዜ ሚወስደው ነዚህ ዴድላይን ተቀምጦ ጊዜ እዚህ ላይ ያበቃን ተብሎ ላይፍ ስፓን ተቀምጦለት የሚሰራበት ጽሁፍ የፕሮጀክቱ ጽሁፍ አለ። አንዱ ክፍል ነው እሱ። ሁለተኛው ክፍል ደግሞ ወደ ስራ የሚገባበትና ስራው ከተጀመረበት ሰዓት ጀምሮ ስራው እስከሚጠናቀቅበት ጊዜ ያለው የተግባር ክፍል ነው። ሶስተኛው ክፍል ደግሞ ተጠቃሚዎቹ ምን ጀምርበት ጊዜ ነው። ያ ማለት ጥቅም ላይ ስራው አልቆ ተጠናቆ ጥቅም ላይ የሚውልበት ጊዜ ማለት ነው። ስለዚህ እነዚህን ሶስት ክፍሎች በነገረ ድህነት ትምህርት ውስጥ ሁሌም እነዚህን አስተውሱ በደንብ። እነዚህ ሶስት ነገሮች አንደኛ ጽሁፍ፣ ሁለተኛ ትግበራ፣ ሶስተኛ ጥቅም ወይም ስራ ላይ መዋል ማለት ነው። ልክ እንደ ጽሁፍ ነገረ ድህነት ነቢያት በጽሁፍ ያስቀምጡታል፣ በትንቢት ያስቀምጡታል፣ ሱባኤ ምንለዋል፣ ተስፋ ምንለዋል። እሱ የፕሮጀክቱ ጽሁፍ ነው። ያ ማለት ይህንን ጽሁፍ ተግባር ላይ ሊያውለው ያለው ክርስቶስ ወደዚህ ዓለም ከመምጣቱ በፊት ያለው በሰነድ የተቀመጠው ማለት ነው። የኦሪት ዘፍጥረትም ኦሪት ዘጸአትም ኦሪት ዘኍልቍም ኦሪት ዘሌዋውያንም የሚናገረው ስለ መዳን ነው የሚናገረው፣ ስለ ድህነት ነው የሚናገረው። አንዳንድ ነገሮችን እነካካለሁ በትምህርቴ ጉባኤ አዲስ ኪዳን ላይ ሳስተምራችሁ ሁልጊዜ ዲስከቨሪንግ ክራይስት ኢን ኦል ስክሪፕቸርስ የሚሉ ነጥቦችን አነሳለሁ። ክርስቶስን በሁሉም የጽሁፍ ክፍል ማግኘት ማለት በሌላ አባባል ስለ መዳን በሁሉም መጽሐፍት ማውራት ማለት ነው። ያ ማለት ነው መስዋዕት ማቅረብ፣ ጸሎት ማድረግ፣ ትንቢቱን መቁጠር፣ ሱባኤውን መስጠት፣ እነዚህ ነገሮች በሙሉ ከመዳን ጋር የተገናኙ ናቸው። ይሄ ጽሁፉ ነው። ጽሁፉ ደግሞ ወደ ትግበራ መምጣት አለበት። ወደ ትግበራ እንዲመጣ ልክ ፕሮጀክቱ የህዳሴ ግድብ አንድ ተብሎ ተመንጥሮ አካባቢው ተመንጥሮ ስራ እንደተጀመረ ሁሉ ክርስቶስ መጥቶ መመንጠር የሚገባውን መንጥሮ መስራት የሚገባውን የሚሰራበት ጊዜ የ33 ዓመት ከ3 ወር የምንለው ጊዜ የትግበራ ጊዜ ነው። ከዛ በኋላ ደግሞ ጥቅም ላይ መዋል አለበት፣ ተጠቃሚ መኖር አለበት። ለምሳሌ አይበለውና የአባይ ግድብ ተገድቦ አልቆ የኢትዮጵያ ህዝብ ቢያልቅ አያድርገውና ምን ይጠቅማል? ምንም ተጠቃሚ ከሌለው ኃይል ካላመነጨ ምን ይጠቅማል? ስለዚህ ጥቅም የሚባለው የመጨረሻው እሱ ነው፣ ጎላችን ማለት ነው። ተጠቃሚ ይፈልጋል ማለት ነው። ልክ በነገረ ድህነትም ክርስቶስ ሰርቶ የሚገባውን ሰርቶ ከሄደ በኋላ የዚህ ስራ ተጠቃሚ የሚሆን ህዝብ ያስፈልጋል ማለት ነው። እነሱ እኛ ነን። ስለዚህ ነገረ ድህነት የሚባለው በእነዚህ በሶስት ክፍሎች፣ አንደኛ በሰነድ በጽሁፍ የሚቀመጥ፣ ሁለተኛ በስራ የሚገለጥ፣ ሶስተኛ ደግሞ ተጠቃሚዎች፣ እነዚህን ሶስት ነገሮችን የያዘ ነው። በዚህ ምክንያት የነገረ ድህነት ትምህርት ሲሰጥ የምንጀምርባቸው ትምህርተ ድህነት ምንድን ነው የሚለውን እሱን ዴፊኒሽን ላሳያችሁና ወደሚቀጥለው እንሄዳለን። ትምህርተ ድህነት ማለት በመጀመሪያ እግዚአብሔር ሰውን ከምን እንዳዳ ነው ከምን እንዳዳ ነው የመጀመሪያው ጥያቄ እሱ ነው። ከምንድን ነው ያዳነን? ሁለተኛው በምን እንዳዳነን፣ በምንድን ነው ያዳነን፣ ምን ተጠቅሞ ነው ያዳነን? ሶስተኛው እንዴት እንዳዳ ነው ለማወቅ፣ እንዲሁም ደግሞ እያንዳንዱ ሰው ለመዳን ምን ማድረግ እንዳለበት ለማሳወቅ የሚሰጥ ትምህርት ነው። ይሄ ስኮፑ ነው። ትምህርተ ድህነት ወይም ደግሞ ድህነት ብለን የምንጠራው የመዳን ትምህርት የሚባለው የምንሸፍነው ክፍል ይሄ ነው። ከምንድን ነው የዳን ነው ያዳነን፣ ከምንድን ነው በምንድን ነው ያዳነን፣ እንዴት ነው ያዳነን፣ እያንዳንዳችን ደግሞ ማድረግ ያለብን ድርሻችን ምንድን ነው የሚለውን ማየት የምንችልበት ነው። ስለዚህ ነገረ ድህነት በእንደዚህ የሚጠናቀቅ ነው። ይሄ ብቻ ሳይሆን በነገረ ድህነት ትምህርት ውስጥ ዋናው ጉዳይ ሰው ነው። ዋናው ጉዳይ ማን ነው? ሰው ነው። ክርስቶስ የመጣው ለማን ነው? ለሰው ነው። ለመላእክት አይደለም፣ ለእጽዋት አይደለም፣ ለአእዋፍ አይደለም፣ ለአራዊት አይደለም። የመጀመሪያው ትልቅ ጉዳይ ሰው ነው። ስለዚህ ሁልጊዜም ነገረ ድህነት የሚባለው ነገር ሲነሳ እኔን ነው የሚመለከተው፣ እናንተን ነው የሚመለከተው፣ ትውልድን ነው የሚመለከተው፣ እስከ ዓለም ፍጻሜ ድረስ የሚነሳው የሰው ልጅ ነው የሚመለከተው። ስለዚህ የእግዚአብሔር ትኩረት ምንድን ነው? ይህን መጀመሪያ ማወቅ ያስፈልጋል። ማን ላይ ነው ትኩረት የሚያደርገው? አይኑን የሚጥለው ማን ላይ ነው? የመጣው ማን ላይ ነው? የሚሞተው ለማን ነው የሚለውን እሱን ማየት ነው። ይሄ በጣም ወሳኝነቱ ወደፊት እናየዋለን። ሰው ትኩረት መሆኑን ማየት እንዴት ሆኖ ነው ሰውን ሊያድን የሚገባው የሚለውን የሚያሳይ ነው። ስለዚህ ትኩረቱ ዋናው ጉዳይ ሰው ነው እና በነገረ ድህነት ውስጥ ዋናው ጉዳይ ሰው ሲሆን፣ አንደኛ ከእግዚአብሔር ጋር በልጅነት ከመላእክት ጋር ደግሞ በክብር የተሳሰረበት አንድነት በጥልቅ የሚታይበት ትምህርት ነው። ምክንያቱም ወደፊት እናየዋለን ሰው እንዴት ወደ መላእክት ደረጃ ከፍ እንደሚል በነገረ ድህነት የምናየው አንዱ ነጥብ እሱ ነው። የመጀመሪያው ፍጥረትን በተመለከተ ለማንሳት ጊዜ ስለማይበቃን ጠቅላላ 22 ስነ ፍጥረታት አሉ። ከነዚህ ከ22 ስነ ፍጥረታት ውስጥ ሁለቱ ሰውና መላእክት ናቸው። ማንና ማን? ሰውና መላእክት ናቸው። እና ለምንድን ነው የተፈጠሩት ከሚለው እንጀምር። ምክንያቱም ነገረ ድህነት ትምህርት የሚጀምረው ከዚህ ነው። ክርስቶስ መምጣት ለምን አስፈለገው? ከዚህ ሁሉ ሳይፈጥረን ቢቀርስ ለምን ፈጠረን ከሚለው ጥያቄ መነሳት ስላለብን ማለት ነው። እና ሰውና መላእክት ለምን ተፈጠሩ የሚለውን ብዙ ጊዜ የምንገልጠው ሌሎቹን ፍጥረታት ወኩሉ ዘተፈጥረ ለመፍቅደ ነባቢያን ተፈጥረ
የተፈጠረው ሁሉ ለተናጋሪዎች ፈቃድ መገልገያ ተፈጠረ ይላል። እጽዋት፣ እንስሳት፣ አራዊት፣ አይዋፍ፣ ዩኒቨርሱ፣ ከዋክብት፣ ፀሐይ፣ ጨረቃ፣ ሌሎች ፕላኔቶች ሳይቀር እዚህ ጋላክሲ ውስጥ ያለው እያንዳንዱ ክስተት ከሰው ልጅ ጋር የተገናኘ ነው። ከሰው ልጅ ትንፋሽ ጋር፣ ከሰው ልጅ ንግግር ጋር የተገናኘ ነው። ስለዚህ ጠቅላላ ያለው ዓለም በሙሉ ለሰው የተፈጠረ ነው። ሁልጊዜ ሲገለጥ ማንም ሰባኪ የሚናገረው እግዚአብሔር የሚፈልገውን ፍጥረት ከፈጠረ በኋላ ከዛ በኋላ የሰው ልጅ ፈጠረ አይደለም። በነገራችን ላይ በአፈጣጠር ደረጃ ቅደም ተከተል መጀመሪያ መላእክት ተፈጠሩ፣ መጨረሻ ሰው ተፈጠረ። መጀመሪያ እነማን ተፈጠሩ? መላእክት። መጨረሻ ማን ተፈጠረ? ሰው ተፈጠረ። ስለዚህ መላእክትና ሰው የተፈጠሩበት ዓላማ አንድ አይነት ነው። አንደኛ ስሙን ለመቀደስ፣ ሁለተኛ ክብሩን ለመውረስ። ለነዚህ ሁለት ነገሮች ነው። ስሙን መቀደስ ማለት ማመስገን ማለት ነው። ክብሩን መውረስ ማለት እግዚአብሔር በጸጋ የሚሰጠውን ክብር መቀበል ማለት ነው። ክብሩ እንግዲህ ብዙ ነው። ወደፊት እናየዋለን። የጸጋ አምላክነት ደረጃ እስከሚባለው ድረስ መድረስ ማለት ነው። እና ይህንን ሳይክሉን ላሳያችሁ። መጀመሪያ መላእክት ተፈጠሩ፣ ከዛ ቀጥሎ ሰው ተፈጠረ፣ ከዛ ክርስቲያን ተፈጠረ። ከዚህ በፊት አንስቼዋለሁ በስፋት ግን እዚህ ላይ ደግሞ ወሳኝ ነጥብ ስለሆነ መላእክት ተፈጠሩ፣ ከዛ ማን ተፈጠረ? ሰው ተፈጠረ፣ ከዛ ክርስቲያን ተፈጠረ። ማን ተፈጠረ? ክርስቲያን ተፈጠረ። ከዛ በጎ ስራ ያላቸው ክርስቲያኖች ይቀጥላሉ። ከዛ በጎ ስራ ያላቸው ክርስቲያኖች ቀጥሎ ደግሞ መላእክት። ሳይክሉ እንደዚህ ነው የሚሞላው። የነገረ ድህነትን ትምህርት ስንሰጥ መነሻው የሰው ልጅ በማን ቦታ ነው የተፈጠረው? አሁን መላእክት ክርስቲያን ተፈጠረ ስላችሁ ግራ ሊገባችሁ ይችላል። እሱን ላሳያችሁ ነው። መላእክት ሲፈጠሩ ሁልጊዜ የምንገልጠው መቶ ነገድ ሆነው ነው። ስንት ነገድ? መቶ ነገድ። እና ዲያብሎስ በድሎ ሲወርድ ከመቶ ነገድ አንዱ ነገድ ወረደ። ስለዚህ ስንት ቀሩ? 99 ቀሩ። ሰው በዚህ ቦታ ተፈጠረ። ሰው በዚህ መቶ ነገድ እንዲሞላ በወረደው ሁልጊዜ የምንገልጠው አገላለጥ አለ አይደለም። ዓለም የምታልፈው የጻድቃን ቁጥር ልክ በዲያብሎስ ነገድ ቁጥር ልክ ሲሆን ነው እያልን የምናነሳው ነጥብ አለ። እንደ ቀልድ የሚታይ ቃል ግን በጣም ወሳኝ ነጥብ ነው። አሁን ዓለም ለማለፍ የሚያስፈልጋት መስፈርት ምንድን ነው ቢባል የምእመናን ቁጥር፣ ወደ ገነት የሚገቡት፣ ወደ መንግሥተ ሰማያት የሚገቡት፣ ወደ ሰማይ የሚሄዱት ነፍሳት ቁጥር ከሰማይ በወረዱት ሰይጣናት ቁጥር ልክ ሲሆን ነው። እሱ ባላንስ ሲመጣ ነው ዓለም የምታልፈው የምትነሳው። መረቡ ሲሞላ ማለት ነው፣ ዓለምን የሚያነሳት ማለት ነው። ስለዚህ እዚህ ዓለም ላይ የሚፈለግ ቁጥር አለ። ያን ቁጥር ነው እኔና እናንተ ምን ሞላው። እዚህ በመጣን ቁጥር ንስሐ ሲገባ ለምንድን ነው መላእክት ደስ የሚላቸው? መላእክት 199 ጻድቃን ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ታላቅ ምን ይደረጋል? ደስታ ይደረጋል። ለምን ይመስላችኋል? ለምንድን ነው ቅዱስ ሚካኤልን ደስ የሚለው? ቅዱስ ገብርኤልን ደስ የሚለው ለምንድን ነው? ርኅሩኃን ስለሆኑ ብቻ አይደለም። መላእክት በመሆናቸው ስሜት ስላላቸው ለባውያን ስለሆኑ፣ ስሜት ስል ለባውያን ስለሆኑ፣ አስተዋዮች ስለሆኑ እንጂ እንደኛ የመዳሰስ የማሽት አይደለም። ለባውያን ስለሆኑ የማስተዋል ብቃት ስላላቸው ማዘን ብቻ ሳይሆን ርኅራኄ ብቻ ሳይሆን ቁጥራቸው እንዲሞላ ይፈልጋሉ። ጎዶሎ ነው ቁጥራቸው። 99 ናቸው ነገዳቸው። በእያንዳንዱ ነገድ እልፍ አእላፍ፣ በጣም ብዙ ቁጥር አለ። አንዱ ነገድ የያዘው የትየሌሌ ነው። ማናችንም ማንም ቅዱስ ይህን መናገር አይችልም። እልፍ ናቸው። ስለዚህ እግዚአብሔር ይህን ቁጥር እንዲሞላ ሰውን ፈጠረው። ሰው ደግሞ እንዲሆን ተፈልጎ የነበረው በገነት ውስጥ እፀ ሕይወትን በልቶ እየታደሰ እንዲኖር ወደ ዘላለማዊ ሕይወት ወደ ሰማያዊቷ ኢየሩሳሌም ገብቶ ዲያብሎስ ይዞት የነበረውን ቦታ ሞልቶ እንዲኖር ነበር የተፈጠረው። አልተሳካም። ስለዚህ በመላእክት ቦታ ሰው ተፈጠረ። ሰው ወደቀ። ሰው ምን አለ? ወደቀ። ከዛ ክርስቲያን ተፈጠረ። ማን ተፈጠረ? ክርስቲያን ማለት ሰው ነው አይደለም? ብዙ ጊዜ የሚጠይቀው ጥያቄ አለ። እናንተ ሰው ናችሁ ወይስ ክርስቲያን ናችሁ ብዬ ጠይቃለሁ ብዙ ጊዜ። እኔና እናንተ ሰው ብቻ ሳንሆን ክርስቲያኖች ነን። ምኖች ነን? ኃይል የተደረበልን። ለምሳሌ እኔ ነጠላዬን ባወልቀው ጃኬቴን ባወልቀው ራቁቴን ነው መሆኑ። ስለዚህ ሰው ነኝ። ግን ምን አይነት ሰው ብባል ራቁቱን የሆነ ሰው። ራቁቴን የሆንኩ ሰው እንዳልሆን የምደርበው ልብስ መኖር አለበት። እናንተ ራቁታችሁን እንዳትሆኑ የምትደርቡት ነገር በሰውነት ላይ ክርስትና ይደረባል። ካባ ሆኖ ይደረባል። ጋቢ ሆኖ ይደረባል። ልብስ ሆኖ ይለበሳል። ክርስትና ኃይል ነው። ሳምንት እንደገለጥ ነው፣ ትናንትና እንደገለጥ ነው። ሐዋርያትን ጌታ ሲነግራቸው በኢየሩሳሌም ቆዩ ምንን እስከምትለብሱ ድረስ ኃይልን። በቃ ይሄ ነው ክርስትና ማለት እሱ ነው። ኃይልን እስከምትለብሱ ድረስ የመንፈስ ቅዱስን ጸጋ እስከምትቀበሉ ድረስ የሚለውን የሚያሳይ ነው። ክርስትና ማለት ደግሞ እሱ ነው። መንፈስ ቅዱስን መቀበል ነው በ40 ቀን በ80 ቀን። ስለዚህ ክርስትና ክርስቲያን ሆኖ መፈጠር ማለት በመሰረቱ ደግሞ አሁንም ሁለት ተፈጥሮ እያልን ሁልጊዜ የምንገልጠው ጥንተ ተፈጥሮና ሐዲስ ተፈጥሮ
የመጀመሪያው ተፈጥሮ የሚባለው ዓለም በሙሉ የተፈጠረበት አዳም መጀመሪያ የተፈጠረበት። ሁለተኛው ተፈጥሮ የሚባለው በእለተ አርብ በጌታ ስቅለት ጊዜ ከጎን ውሃ ሲፈስ የተፈጠረ ነው። መፈጠር ዳግም ልደት፣ ሁለተኛ መወለድ ወይም አዲስ ተፈጥሮ ተብሎ ይገለጣል። እሱን ነው ክርስቲያን ብለን የምንጠራው። ሰው በደለ። አሁን ዓለም ላይ ያለው ሁሉ ሰው ነው። ሙስሊሞቹ ሰዎች ናቸው። ፕሮቴስታንት ወንድሞቻችን ሰዎች ናቸው። ሃይማኖት የሌላቸው ሰዎች እነሱም ሰዎች ናቸው። እኛ ከነሱ ምንለየው በምንድን ነው ቢባል ክርስቲያኖች ነን። ክርስቲያን ማለት ምን ማለት ነው? ማይሰርቅ፣ ማይገድል፣ ማይበድል፣ ማይዋሽ፣ ማያሳድድ፣ ማያፈናቅል፣ ምንሞት እየሞተ ሌላው እንዲመለስ የሚያደርግ ማለት ነው። ክርስቲያን ማለት እሱ ነው። ክርስቲያኖች ነን። ይሄን ደርበናል። ይሄ ካባ መለያል። ማተባችን ይሄን ነው የሚናገረው። መስቀሉ ይሄን ነው የሚናገረው። ስለዚህ ክርስቲያን ሌላ ፍጥረት ነው። ሌላ ፍጥረት ማለት ባህሪው የተቀየረ አዲስ ሌላ ነገር ማለት አይደለም። ባለበት በሰውነቱ ላይ ክርስትናን የደረበ ማለት ነው። ምንን የደረበ? ክርስትናን የደረበ። ያንን ነው ላሳያቸው የፈለኩት። መላእክት ተፈጠሩ፣ ከዛ ከመላእክት ዲያብሎስ ወረደ፣ ከዛ ሰው ተፈጠረ። ሰው አዳም ነው። አዳም በደለ። ስለዚህ 5500 ዘመን ትንቢት ሲነገር ቆይቶ ክርስቶስ ወደዚህ ምድር መጥቶ ክርስቲያንን ሰራ፣ ክርስቲያኖችን ሰራ፣ እኛን ሰራ፣ እኛን ወለደን እንደገና። ስለዚህ እኛ ልዩ ምን ሆነው? ይሄ ነው ከፍታችን። የምናየው ወደ ሰማይ ነው። ክርስቲያን የምንባለው ለዚህ ነው። ከዛ ቀጥሎ ደግሞ ክርስቲያን መባል ብቻውን ስሙ ብቻውን ደግሞ ጥቅም የለውም። ስሙ ብቻውን ነው የምላችሁ። ክርስቲያን መባል ብቻ ማተም ማሰር ብቻ ብቻውን ጥቅም የለውም። ስራ ያስፈልጋል። ምን ያስፈልጋል? ስራ ያስፈልጋል። ስለዚህ በጎ ስራ ያላቸው ክርስቲያኖች ያስፈልጋሉ። አሁን የክርስትና እድገት ይሄ ነው። የክርስትና እድገት በጎ ስራ ያለው መሆን፣ ጻድቅ ሆነ መሆን ማደግ ማለት ነው። ስለዚህ በጎ ስራ ያላቸው ክርስቲያኖች ይቀጥላሉ። እነዚህ በጎ ስራ ያላቸው ክርስቲያኖች በጎ የሚባለውን ሁሉ ሰርተው ሲጨርሱ ምንድን ነው የሚሆኑት? ምንድን ነው የሚሆኑት? መጨረሻ የሆነ ሰው አድጎ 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 ሲያልቅ መጨረሻ ምንድን ነው የሚሆነው? መልአክ ነው የሚሆነው። ምንድን ነው የሚሆነው? በደንብ ንገሩ ሁላችሁ። መልአክ ነው የሚሆነው። መልአክ ነው የሚሆነው ማለት እንደ እነ ቅዱስ ሚካኤል እንደ እነ ቅዱስ ገብርኤል ይሄኛው የስጋ ጠባዩ ጠፍቶ እንደዛ ይሆናል ማለት አይደለም። ፍጹም የመላእክትን አኗኗር ይወርሳል ማለት ነው። እንደ መላእክት ያመሰግናል። ለምሳሌ የነ አቡነ ተክለ ሃይማኖት ሰማይ ሂዶ ማመስገን ከ24ቱ ካህናተ ሰማይ ጋር ማጠን የነ ቅዱስ ያሬድ ተመስጦ ምን ይመስላችኋል? ለምሳሌ እነ አረጋዊን ወሰመዮ መልአከ በእንተ ንጹሕ ይለዋል። በንጽህናው መነ ምክንያት መልአክ ተብሎ ተጠራ ይላል። መልአክ ዘበምድር ተብሎ የሚጠሩ በምድር ያሉ መላእክት ተብሎ የሚጠሩ አሉ። በብቃታቸው ምክንያት ማለት ነው። ከፍ ሲሉ ይሄ በጎ ስራ የሚባለውን ሰርተው ሲጨርሱ እዛ ደረጃ ነው የሚደርሱት። ወሰን የሌለው ገደብ የሌለው ተራራ የማይከለክለው በባህር ላይ መራመድ በውቅያኖስ መሄድ ሰማይ ከምድር ጋር ርቀት የሌለው መሆን በርቀት አለመገደብ ታይም የሚባል ጋፕ አለመኖር ዲስታንስ ጋፕ የሚባለው ነገር ብዙ ጊዜ የምገልጠው ይሄ ዳይሜንሽንስ የሚባሉትን እነሱን ማለፍ ማለት ነው። ሌንግዝ ዊድስ ሀይት ምንላቸዋሉ አይደለም? እነዚህ ሶስት ዳይሜንሽኖች ናቸው። ከዛ አራተኛ ዳይሜንሽን ጊዜ አለ፣ ታይም አለ። እነዚህን ሁሉ ማለፍ ማለት ነው። ከነዚህ ቁጥጥር ውጪ መሆን ማለት ነው። አንድን ቅዱስ በተመሳሳይ ሰዓት እዚህም አሜሪካም ልታገኙ ትችላላችሁ። ለምንድን ነው መሰላችሁ? ፖሲቢሊቲው ከነዚህ አራት ዳይሜንሽኖች በላይ ስለሚሆን ማለት ነው። ብቃት የሚባለው እሱ ነው። መላእክት ይሆናሉ። ቅዱስ ሚካኤልን ስንጠራው እዚህ የሚመጣ የካ ሚካኤል ይገኛል። ለምን ይመስላችኋል? ከሁኔታዎች በላይ አሁን ስለ መላእክት ፍጥረት ምናምን የሚጠይቋችሁ ሰዎች እነዚህ ምድራዊ ነገር ያልተረዳ ሰው ሳይንስ እንኳን የማያውቅ ሰው ነው። በነገራችን ላይ ከነዚህ ውጭ በላይ ሳይንስ እንኳን አንድ ነገር እኮ ይነግራችኋል እኮ። ሰው አራተኛ ዳይሜንሽን አምስተኛ ዳይሜንሽን ላይ ቢደርስና ምን ሊያደርግ ይችላል ተብሎ እኮ የሚሰሩ ነገሮች እኮ አሉ። ለምሳሌ ከተማን መሰወር፣ የማይታዩ አውሮፕላኖችን መስራት ከየትኛው ፕሪንሲፕል የመጣ ይመስላችኋል? እና ይህን እንኳን ማወቅ የማይችል ሰው ነው። መላእክት ደግሞ የሚሰጣቸው የሚጓዙበት ብርሃን ከዚህ ከምንመረምረው ብርሃን በላይ የረቀቀ ነው። እና ቅዱሳን እየበቁ ሲሄዱ ወደዚህ ደረጃ ነው የሚመጡት፣ እና መላእክት ይሆናሉ። ከዛ መጨረሻ የሚሆነው ምንድን ነው መስላችሁ? ያንን ቁጥር ሞልተን 99 የነበረውን 100 እንሞላዋለን። ምን እንሞላዋለን? 100 እንሞላዋለን። ከዛ ዓለም ታልፋለች። ከዛ በኋላ 100 ነገድ እኛ ተጨምረን ማለት ነው ከመላእክት ጋር ተቆጥረን ከነ ቅዱስ ሚካኤል ጋር ከነ ቅዱስ ገብርኤል ጋር ከነ ቅዱስ ኡራኤል ጋር ሆነን ዙፋኑን እየዞርን እናመሰግናለን ማለት ነው። ሁላችንንም ለዛ ክብር ያብቃል። ስለዚህ ሰውና መላእክት የተፈጠሩበት ምክንያት ስሙን ለመቀደስ ክብሩን ለመውረስ መሆኑ ይሄ ነው ሳይክሉ። እንዲህ ከሆነ እሺ ሰውን ፈጠረ፣ ለሰው ደግሞ ጸበለስን ለምን ፈጠረ የሚለው በጣም ብዙ ጊዜ የሚነሳው ጥያቄ ነው። ለምን ፈጠረበት ጸበለስን? ባይፈጥራት ይሻል ነበር የሚሉ ሀሳቦች ተደጋግሞ ይነሳሉ። የመጀመሪያው አዳም ለእግዚአብሔር ያለውን ፍቅር የሚገልጥበት ነው ጸበለስ የተፈጠረችበት ምክንያት። ህግ የፍቅር መግለጫ ነው። አገሩን የሚወድ ሰው ህግ ሊያከብር ይችላል። ቤተሰቡን የሚያከብር ሰው የቤተሰቡን ህግ ያከብራል። ለምሳሌ አታምሽ የተባለ ሰው ባለማምሸት ለቤተሰቡ ያለውን ክብር ይገልጣል። አባቱ የሚያዘውን በማድረግ አንዳንድ ጊዜ
ለናደርጋቸው እንኳን የማይገቡ ነገሮች ሆነው ሊሆን ይችላል። ነገር ግን ለናትና ለአባት ለወንድምና ለእህት ለጓደኛ ያለንን ፍቅር ጥልቅ ፍቅር ምንገልጥባቸው ህጎች አሉ የሚቀመጡ በእኛና ይሄን እንዳታደርግ ይሄ ያበሳጨኛን ብሎ አንድ ጓደኛችሁ የምትወዱት ጓደኛ ከተናገረ ያንን በመፈጸም ልታስደስቱት ትችላላችሁ። ስለዚህ ምን አለ ማለት ነው? ህግ አለ። ስለዚህ እግዚአብሔርን የሚወድበትን ፍቅር እንዲገልጥ ለአዳም እጸ በለስ ተፈጥራለች። አንዱ የፍቅር መግለጫ ላሳያችሁ። እጸ በለስ የተፈጠረበትን ምክንያት ባይኖር ኖሮ እጸ በለስ ባይኖር ኖሮ አዳም አይሳሳትም ነበር የሚል ብዙ ሰዎች እንዲህ አይነት ሐሳቦችን ያነሳሉ። በነገራችን ላይ አዳም እንዳይሳሳት ከተፈለገ ነጻ ፈቃድ የሌለው ልክ እንደ ሮቦት በሪሞት ኮንትሮል የሚንቀሳቀስ አይነት ፍጥረት መሆን ነበረበት እንዳይሳሳት። እየሰማችሁ ነው አይደለም? እየተግባባን ነው? አዳም እንዳይሳሳት ከተፈለገ ነጻ ፈቃድ የሌለው ፍጥረት መሆን ነበረበት። ምን የሌለው? ነጻ ፈቃድ። ለምሳሌ ሮቦቶች ነጻ ፈቃድ አላቸው? ይሄ ኮምፒውተር ነጻ ፈቃድ አለው? እኔ እንዳደረግኩት ነው የሚሆነው። ዘጋዋለሁ ይዘጋን፣ ከፍተዋለሁ ይከፈታን፣ ብሰብረው ይሰበራል። ስለዚህ ነጻ ፈቃድ የለውም፣ በእኔ ቁጥጥር ስር ነው። እግዚአብሔር አዳምን እቃ አድርጎ አይደለም የፈጠረው፣ ሮቦት አድርጎ አይደለም የፈጠረው። አስተዋይ ልቡና ሰጥቶ ጣልቃ ሳይገባ በራሱ ነጻ ፈቃድ እንዲቀሳቀስ አድርጎ ፈጥሮታል። ስለዚህ አዳም እንዳይሳሳት ከተፈለገ ነጻ ፈቃዱን ተቆጣጥሮ ግዑዝ አድርጎ ሳይሆን የፈጠረው ስህተት ምን እንደሆነ፣ ክፉ ምን እንደሆነ፣ ደግ እንደሆነ ምን እንደሆነ የሚያውቅበት ልቡና ተሰጥቶት ነው የተፈጠረው። በጣም ብዙ ጊዜ አንስተናል። ይሄ አይምሮ ጠባይ የሚባለው እንደ ነጭ ወረቀት የተሰጠ ነው። ነጭ ወረቀት ከተሰጠኝ በኋላ በጥቁር ቀለም፣ በቀይ ቀለም፣ በአረንጓዴ የምፈልገውን ቀለም ተጠቅሜ እጽፍበታለሁ። የምፈልገውን ደግሞ የምጽፈው እኔ ነኝ፣ ስልጣን አለኝ። እንግዲህ ችግሩ እዛ ጋር ነው። ተንኮል ከጻፍኩበት ምናልባትም አገር የሚጎዳ ምስጢር ማወጣበት ከሆነ እሱ ከባድ ነገር ነው የሚሆነው። ስለዚህ ምንድን ነው የምጽፍበት የማስተምርበት? ምንድን አንድ ደራሲ በመጽሐፉ ነፃነቱን ተጠቅሞ ማህበረሰቡን የሚያስተምረው ምን ብሎ ነው? ትውልዱን የሚያስተምረው ምን ብሎ ነው? ነፃ ፈቃዱን አይምሮውን ተጠቅሞ። ያ ነው ነጭ ወረቀት የሚባለው፣ ለአዳም የተሰጠው እሱ ነው። ስለዚህ ለአዳም እጸ በለስን የፈጠረው ወይም እጸ በለስ የተፈጠረችው አዳም ለእግዚአብሔር ያለው ፍቅር እንዲገለጥ ነው። ላሳያችሁ የዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው ይላል። ምን የሚለኝ የሚወደኝ ማን ነው? እርሱ ነው። ትእዛዜም ይውላችሁ በእርሱ ዘንድ ያለችው ትእዛዙ ምንድን ናት? ይህን በለስ እንዳትበላ የሚል ትእዛዝ ተሰጥቶታል። ይሄ ብቻ ነው የተሰጠው አዳም። እጸ በለስን ጠብቅ፣ ሌላውን ብላ፣ ተንከባከብ፣ ገነትን ጠብቅ፣ እጸ በለስን ግን እንዳትበላ። ወደፊት እናየዋለን። በበላህ ቀን ሞትን ትሞታለህ ተብሎ ተነግሮታል። ይቺ ትእዛዝ ብቻ ነች ለአዳም የተሰጠችው። ትእዛዝ ባይኖር ልቅ ቢሆን ኖሮ አዳም ምን ሊሆን ይችል ነበር? ወደፊት እናየዋለን፣ ፍጡርነቱን እንዲያውቅም ጭምር። እና ትእዛዝ ሆኖ ተሰጥቶታል። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ የሚወደው መሆኑን እንዲገልጥበት እጸ በለስ ተፈጥራለች። ስለዚህ ሁለት ነገሮችን እዚህ ላይ እናነሳለን ማለት ነው። አንደኛ ትእዛዜ በእርሱ ዘንድ ያለችው የእግዚአብሔር ትእዛዝ ያለው መሆኑን ያሳያል። ሁለተኛ የሚጠብቃትም የሚለው የእግዚአብሔርን ትእዛዝ የሚጠብቅ መሆን እንዳለበት የሚጠቁም ቃል ነው። ትእዛዝ አለ። ይሄ ትእዛዝ እጸ በለስን እንዳይበላ ነው። ይህን ትእዛዝ በጠበቀ ቁጥር አዳም እግዚአብሔርን እንደሚወደው የሚገልጥበት ነው። ስለዚህ የእጸ በለስ መፈጠር እግዚአብሔር አዳም የሚሰጠውን ፍቅር እንዲያውቅበት የፈጠረለት መሆኑ ነው አንደኛው። ሁለተኛው ደግሞ ፍጡርነቱን ማወቅ አለበት አዳም። ፍጡርነቱን ህግ መቀመጥ አለበት። ለምሳሌ በኃላፊና በአንድ የስራ ኃላፊና በሰራተኛው መካከል የሚቀመጡ ህጎች ይኖራሉ። በባንክ ማኔጀሩና በተራው ባንከር በእነሱ መካከል የሚቀመጡ ህጎች አሉ። ያ ህግ ኃላፊው የሚታወቅበት ሰራተኛው የሚታወቅበት ነው። እዚህ ቤተ ክርስቲያን የምናስቀምጣቸው ህጎች አሉ። እናንተ በቤተሰብ ታላቅ ታናሽ ብላችሁ የምታስቀምጧቸው ህጎች አሉ። አንድ ሰው ታናሽነቱ እንዲታወቅ የምታስቀምጡት ምልክት አለ። ማህበረሰባዊ ህግ የምታስቀምጡታል። አዳም ፍጡር ነው። ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ተብሎ ተሰጥቶታል። ገዥነት ተሰጥቶታል። ንጉስነት ተሰጥቶታል። ተባርኳል። ግን ፍጡር መሆኑን ማወቅ አለበት። ምን መሆኑን? ፍጡር መሆኑን ማወቅ አለበት። ፍጡር መሆኑን እንዲያውቅ እጸ በለስ የምትባል ህግ በሱና በእግዚአብሔር መካከል ተቀምጣለች። ስለዚህ ፍጡርነቱ እንዲታወቅ እጸ በለስን ፈጥሮለታል። ሁለተኛ፣ ሶስተኛ የሰው ነጻ፣ ቅድም የገለጥኩት ሰው ነጻ መሆኑ እንዲታወቅ ነው። ነጻ መሆኑ ማለት ምን ማለት ነው? እግዚአብሔር አዳምን እጸ በለስን እንዳትበላ ብሎ አይደለም የከለከለው። በበላ ቀን ሞትን ትሞታለህ። ምንን ትሞታለህ? ሞትን ትሞታለህ ብሎ የነገረው ይሄ ማለትን ማለት ነው። መብላት ትችላለህ የሚልም ሀሳብ አለ። ጠቁሞታል። መከራውን ግን ጠቁሞታል። የሚገጥመውን ችግር ጠቁሞታል። ለምሳሌ ለአንድ ሰው እሳቱ ያቃጥላችኋል ብላችሁ ነው የምትነግሩት። ሰውየው እሳቴ አይ እጄን ወደ እሳቱ ሰድጄ ሞክራለሁ ካለ እንግዲህ እሱ ኃላፊነት ነው ማለት ነው።
እንደሚያቃጥለው ግን መናገር አለባችሁ። ስለዚህ እግዚአብሔር ለአዳም ሞት እንዳለው በለስ ነግሮታል፣ ከርሱ እንደሚያርቀው ነግሮታል። ስለዚህ እግዚአብሔር ለአዳም የነገረው የበለስን ውጤት ነግሮታል። ነገር ግን ነፃ እንደሆነ ለማሳየት ከሱ በበላህ ቀን ሞትን ትሞታለህ ብሎ ነግሮታል። ነፃነቱን ነፃ ፈቃዱን እንዲነግረው በለስ ተፈጥራለች። ሶስተኛ አራተኛው ደግሞ ለሰው ክብር መግለጫ እንዲሆን የክብራችን መገለጫ ነው። በነገራችን ላይ ጸበለስ ክፉ ብቻ አይደለም። አንዳንድ ጊዜ ይሄ አሉታዊ ነገሩን ብቻ እንዳንወስድ ነው እየነገርኳችሁ ያለሁት። የሰው ክብር እንዲገለጥ ማለት ነው ሰው ኃላፊነት መሸከም እንዲችልና ለኃላፊነት ብቁ መሆኑን እንድትገልጡት የሚገልጥበት ነው። እግዚአብሔር የገለጠበት ነው። ለምሳሌ እናንተ አንድን ልጅ ስታሳድጉ የሆነ እድሜ ላይ ሲደርስ የምትሰጡት ኃላፊነት አለ። በጣም ህፃን እያለ መቼም ቤት ዘግታችሁበት አትሄዱም፣ ቆልፋችሁበት አትሄዱም፣ ወይም ቤቱን ክፍት አድርጋችሁ አትሄዱም፣ ወይም ደግሞ ምግብ አብስል ብላችሁ የሆነ ሲሊንደር ለኩሳችሁ ምናምን አትሄዱም፣ ስቶቭ ለኩሳችሁ። የምታምኑበት ደረጃ ላይ መድረስ አለባችሁ። ሲሊንደሩ ፈንድቶ እንደማያቃጥለው እሱን በደንብ መንከባከብ እንደሚችል መስራት እንደሚችል እርግጠኞች መሆን አለባቸው። ቤቱን በትክክል መጠበቅ እንደሚችል እርግጠኞች መሆን አለባቸው። ያን ጊዜ ኃላፊነት ሰጡላ ክብር ይሰማዋል። የሆነ ሰው እያደገ እንደሆነ የሚሰማው የሆነ ኃላፊነት ስትሰጡት ነው። በቃ አንተ አሁን ደርሰሃል፣ በራስህ መኪና መንዳት ትችላለህ፣ በራስህ ቤቱን ማዘዝ ትችላለህ፣ ራስህ ሂደህ ገዝተህ ከባንክ አውጥተህ ገዝተህ ማምጣት ትችላለህ ስትሉት እናንተ ያንን ሰው እየሾማችሁት ነው። ስለዚህ ክብር ይሰማዋል። ስለዚህ እግዚአብሔር ሰውን ጎዶሎ አድርጎ እንዳልፈጠረው እየነገረው ነው፣ ኃላፊነት እየሰጠው ነው። እጸ በለስን እንዳትበላ ጠብቅ፣ ይሄ አንተ ኃላፊነት ነው እና ይህን ትእዛዝ ይህን ህግ መቀበል እንደሚችል የሚያሳይ ነው። ለሰው ክብር መግለጫ እንዲሆን እጸ በለስ ተፈጥሯል። እነዚህ አራት ነገሮች። እንዲህ ከሆነ ታዲያ ለአዳም መሳሳት ተጠያቂው ማን ነው? እጸ በለስን የፈጠረው እግዚአብሔር ለእነዚህ በአራት ጉዳዮች በአራት ምክንያቶች ከሆነ ተጠያቂው ማን ነው? ማን ነው ተጠያቂው ለአዳም መሳሳት መውደቅ መውረድ? ማን ነው ተጠያቂው የሚለውን ላሳይ። የመጀመሪያ እጸ በለስ ነውን ብለን እንጠይቅ። እጸ በለስ አይደለም ተጠያቂ። እጸ በለስ አፍ የለውም፣ አይናገርም፣ ብሉኝ አይልም። እጸ በለስ እግር የለውም፣ ወደ አዳምና ወደ ሔዋን አልሄደም። እባካችሁ እኔን የሚያክል ፍሬ እባካችሁ ብሉኝ ብሎ አዳምና ሔዋን ያሉበት ድረስ ሄዶ ቀስቅሶ ካልበላችሁኝ አላደረገም። ለምን መሰላችሁ? አሁን ይህን እየተናገርኩ ያለሁት ተጠያቂ ማድረግ ያለብን ማንን ነው? በነገራችን ላይ ይህ የሚጠቅመው የነገረ ድህነትን ትምህርት ለማወቅ የአዳምንና የሔዋን ታሪክ ለማወቅ ብቻ አይደለም። በጣም ብዙ ነገሮች እኛ ሄደንባቸው እንጂ እነሱ መጥተው ብቻ አይደለም። በጣም ብዙ ነገሮች መስረቅ፣ ማሸት፣ ማመንዘር የመሳሰሉት ነገሮች እኛንን በጣም ብዙ ግማሽ መንገድ የምንሄደው እነሱ መጥተውብን አይደለም። አፋ ውጥተው ምናልባትም እንዲህ አድርጉ ብለውን አይደለም። እኛንን ፈልገን ሰርች አድርገን ያለበት ቦታ እገሌ በሚባል ስም የሆነ ነገር በሚባል ስም ፈልገን ኢንተርኔት ላይ ዩቲዩብ ላይ ፈልገን የምናያቸው ኃጢአቶቹን እኛንን መተውብን ብቻ አይደለም፣ ያሉበት ዌብሳይት ድረስ ሄደን የምናያቸው። አንዳንድ ሰው እንዲህ አለ፣ ገሌን ተሳደበ ሲባል እስቲ ቆይ ልስማውማ ብሎ ይሄዳል። የአንዳንድ ሰው የገሌ ገመና ሲባል እስቲ ቆይ ምን ብሎ ነው ምን ተፈጥሮ ነው ብሎ ገብቶ ሰርች አድርጎ ያያል። በጣም ብዙ ነገሮች ሄደንባቸው ነው እንጂ መተውብን አይደለም። ስለዚህ እጸ በለስ አዳምና ሔዋን ድረስ መጥቶ አይደለም። ስለዚህ እጸ በለስ ተጠያቂ አይደለም። ያው ሙሉውን ለማንበብ ጊዜ ስለማይበቃን እጸ በለስ ሄዶ አይደለም፣ አዳምና ሔዋን ሄደው ነው ይበሉት። ሁለተኛ ዲያብሎስ ነው ወይ የሚል ጥያቄ እናንሳ። ዲያብሎስ ነው ወይ ተጠያቂው? ለአዳምና ለሔዋን መውደቅ የእውነት ዲያብሎስ ነው ወይ ተጠያቂው? አሁን ዲያብሎስ ምንም ምክንያት ሆነ አልሆነም ማለት አይደለም ሐሳቡ። የኃጢአት ምክንያት ሆኗል ዲያብሎስ፣ የስህተት ምክንያት ሆኗል ዲያብሎስ። ነገር ግን አዳምና ሔዋን ደግሞ ማመዛዘኛ ልቡና ተሰጥቷቸዋል። ብዙ ሰው ነው አሁን ዛሬም ምክንያት አድርጎ ሰይጣን አሳሰተኝ የሚል ሰው ብዙ ነው። ሰይጣን ልክ ነው፣ ምክንያት ስህተት ነው፣ ትክክል ነው። ምንጊዜም ሰይጣን ረፍት የለው ማንንም ለማሳት። ግን ደግሞ ሰይጣንን ድል የምንነሳበት አጋንንትን የምንረግጥበት ስም ግን እጃችን ላይ አለ። ይህን ያለመጠቀም አብዛኛው ሰው ደካማ የሚሆነው በዚህ ምክንያት ነው። ደካማ የሚሆነው ሰይጣንን ድል ማድረግ እንደማይቻል አጋንንትን መርገጥ እንደማይቻል እዚህ ያለውን ስልጣን ጸጋውን ይዞ መሄድ ስለማይችል ኃይል መልበስ ስለማይችል ብዙዎቻችን ስለማናምን ነው። የሰይጣን መጫወቻ የአጋንንት መጫወቻ። ተውት፣ ሰይጣንን አጋንንትን ተዋቸውና የግለሰብ መጫወቻ ምን ሆነው በዚህ ምክንያት ነው በሰይጣን ስም የሚነግዱብን ብዙዎች። እና ዲያብሎስ ነው ወይ ተጠያቂ? ዲያብሎስ እኮ የበለስን ገለጻ ብቻ ነው ያደረገው፣ ቆርጦ አይደለም የሰጣቸው። ሌላው ቀርቶ የቆረጡት እነሱ ናቸው፣ አዳምና ሔዋን ናቸው። ዲያብሎስ አይደለም የበላላቸው፣ የበሉት እነሱ ናቸው። ስለዚህ ዲያብሎስ ምንድን ነው ያደረገው? ስለ በለስ ገለጻ ነው ያደረገው። ይሄ ብቻ አይደለም፣ አፈጣጠራቸውን በተመለከተ ሔዋንን አንቺ አንሰሽ ነው የተፈጠርሽው፣
ስለዚህ አንቺ ብትሆኚ ብትበይ እመቤቱ ትሆኛለሽ አዳም እመቤቱ ትሆኛለሽ ተብሎ ነው የተነገረ። ሔዋን እንዴት ማሰባቃታት ሁሉን ሰጥቶኝ አምላኬ እንዴት ይሄን በላለው የሚለውን አይምሮዋን መጠቅም እንዴት አቃታት። ስለዚህ ዲያብሎስን ብቻ አይደለም ተጠያቂ ምን አደረገው አዳምና ሔዋን ባለም አመዛዘናቸው ምክንያት የስህተቱ ተጠቂ ሆነዋል። እና ዲያብሎስ ብቻ አይደለም ተጠያቂው። ስለዚህ ማን ነው ተጠያቂው የሚለው ራሳቸው አዳምና ሔዋን ተጠያቂ መሆናቸውን የሚያሳይ ነው። በነገራችን ላይ በክርስትና ውስጥ በተለይ ደግሞ በጣም የሚጠቅመው ራስን ተጠያቂ ማድረግ ነው። በጣም የሚጠቅመው በምንም ነገር ሌላ ሰው ተጠያቂ እንዳታደርጉ። በጉዟችሁ ውስጥ እገሌ ነው እገሌ ነው ትናንት እንደገለጥኩት አገልጋይ እገሌ አትበሉ። ራሳችሁ ያላችሁበትን ቦታና የምትሄዱበትን መስመር ብቻ ፈትሹ። ሌላ ሰው ተጠያቂ አታድርጉ። በማንኛውም ነገር የኔ ስህተት ነው ብላችሁ መኑና ተቀበሉና የናንተን ስህተት አጥርታችሁ እዩ። ራሳችሁ ላይ ያለውን ጉድፍ ተመልከቱ። በነገራችን ላይ በዚህ ፕሪንሲፕል ብንመራ ሀገሪቱ ራሱ ችግር አይደርስባትም። ዓለም ራሷ የየራሳቸው ፖለቲከኞች የየራሳቸውን ችግር ቢያዩ፣ የማህበረሰብ አንቂ የሚባሉ ሰዎች የየራሳቸውን ችግር ቢመለከቱ፣ የሃይማኖት አባቶች የየራሳቸውን ችግር ቢመለከቱ፣ እናንተ ምእመናን የየራሳቸውን ችግር፣ እኔ አገልጋዩ የራሴን ችግር ብመለከት ሀገር መስራት እንችላለን። እና በጣም ብዙ ነገሮች መድኃኒት የሚገኘው በዚህ መልኩ ነው። እና ስለዚህ ተጠያቂዎቹ አዳምና ሔዋን ናቸው። በብዙ ነገር ራሳችንን ተጠያቂ እናደርግ። ዕፀ በለስን በመብላቱ ምን መጣበት? አሁን ወደ ዋናው ነጥብ እየመጣ ነው። አዳምና ሔዋን ዕፀ በለስን በመብላታቸው ምን መጣባቸው? ምን ተከሰተ? ዕፀ በለስ መርዝ ያለው ነገር አይደለም። እንዳልኳችሁ ከዚህ በፊት ዕፀ በለስ ክፉንና ደጉን የሚያሳውቅም ዛፍም አይደለም። ጠባዩ እንደዛ ይሄ ልክ ትምህርት የሚገልጥ እንደሚባለው አይነት አይደለም። በጣም ብዙ ፈላስፎች የሚሳሳቱት እዚህ ላይ ምን ይላሉ መሰላችሁ? ፈላስፎቹ እግዚአብሔር አዳምና ሔዋንን የከለከላቸው ዕፀ በለስን በልተው እውቀት እንዳያውቁበት ነው ብለው ነው የሚያስቡት። ዕፀ በለስ መልካምንና ክፉን የሚያስታውቅ ዛፍ ተብሎ ሲጠራ ምን ማለት መሰላችሁ? ዕፀ በለሱ ከተበላ በኋላ በለሱን ከበሉ በኋላ በኃጢአትና በጽድቅ መካከል ያለውን ልዩነት በደንብ ይረዱታን ማለት ነው እንጂ በራሱ እውቀትንና ጥበብን የሚገልጥ ዛፍ አይደለም። ይህን በደንብ ስሙ። ለምን መሰላችሁ? ዕፀ በለሱን ልክ ሊበሉ ሲበሉ አዳምና ሔዋን ራቁታቸውን ይሆናሉ አይደለም? ሌላ የህይወት ገጽታ ማየት ይጀምራሉ። ሌላ መከራ፣ ሌላ ስቃይ፣ ሌላ ውጣ ውረድ ማየት ይጀምራሉ። ምድረ ፍዳን ማየት ይጀምራሉ። ሞትን ማየት ይጀምራሉ። እሾህን ማያውቀው የነበረውን አዳም እሾህ ወግቶት እንዴት እንደሚቆስል ሰውነቱ ማየት ይጀምራል። ማከክ ይጀምራል። አዳም ከገነት ከወጣ በኋላ ምድረ ፍዳ ከወረዳ በኋላ መፎከት ይጀምራል። አያችሁ እናንተ አሁን በከተማና በገጠር መካከል ያለው ልዩነት፣ የከተማ ልጆች እዚህ ያደጉት ብዙዎቹ አያውቁትም። ገጠር እኮ ደስ የሚል ነገር ነው ሊሉ ይችላሉ። እዚህ ሆነው ብትወስዷቸው ግን በሁለት ተንኩ ውስጥ አመዳም ሆነው ነው የሚመጡት። ራሳቸውን ፎክተው ሰውነታቸው ሁሉ አባብጠው ሊመጡ ይችላሉ። አያችሁ አያውቁትም። መሄድ ነበረባቸው። ገጠር ሂደው መሞከር አለባቸው። ረሃቡን ማየት አለባቸው። የፀሐዩን ምንም አይነት መጠለያ ፎቅ መጠለያ እንደሌለ ካፌ ሬስቶራንት ከሌለ እንደሌለ ማወቅ አለባቸው። በጣም ብዙ የከተማ ልጆች ገጠር ሲገቡ ሱቅ የለም እንዴ ለስላሳ የለም እንዴ ብለው ይጠይቃሉ። እኔ የተወለድኩበት ገጠር ነው እና የእህቴ ልጅ እዚሁ የተወለደች ናትና አንድ ጊዜ ሄዳ ገጠር እኔ እዛው እያለሁ እና የሆነ መብራት ስታይ መብራት መጣ ልልል ምናምን ብላ ታፏጫለች። የእሳት እንትን ስታይ ነው። እዛ አካባቢ መብራት እንደሌለ ማወቅ አትችልም። እና ይሄ ብቻ አይደለም፣ ሱቅ ያለበት ቦታ ውሰዱኝ ብላ ሪ ትላለች፣ ለስላሳ አምጡልኝ ትላለች፣ እዚህ ያሉትን ነገሮች ትጠይቃለች። አታውቀውም። እና አዳም ከገነት ወርዶ ምድረ ፍዳ ውስጥ ያለውን ነገር መሞከር ነበረበት። ያኔ ምን ይላል አዳም? በገነትና በዚህ ምድር መካከል ያለው ልዩነት ለካ ይሄ ነው ይላል። ያ ነው መልካምንና ዛፍን የሚያስታውቅ የሚባለው ያ ነው። ምን ማለት ነው? በሌላ አባባል አዳም ክፉን ነገር ኤክስፒሪየንስ የምታደርገው በለሱን ከበላህ በኋላ ነው። በቃ ሀሳቡ ይሄ ነው። እስካሁን መልካም ነገር ውስጥ ነበርክ። እስካሁን ብርሃን ውስጥ ነበርክ። እስካሁን ጸጋ ውስጥ ነበርክ። ምቾት ውስጥ ነበርክ። ድሎት ውስጥ ነበርክ። እሾህ አይወጋህም፣ እንቅፋት አይመታህም፣ ወዝህ ላብህ አይንጠፈጠፍም፣ ደምህ አይፈስም፣ አትደክምም ነበር። በለሱን የበላህ ቀን ግን መሞት ትጀምራለህ። ወደ ምድረ ፍዳ ስትወርድ እነዚህን መከራዎች መቀበል ትጀምራለህ። ያኔ በገነት ያለውን ድሎት ክብር ታስባለህ። ስለዚህ በለሱ ይሄን የሚያሳውቅ ነው ለማለት እንጂ ጥበብ የሚገልጥ ፈጽሞ አይደለም። እና ዕፀ በለስን ከበላ በኋላ አዳም ጸጋው ተገፈፈ። ምኑ ተገፈፈ? ራቁቱን ሆነ። በቃ
ከዚህ በኋላ ሌሎችን ነገሮች ይሄ ከዚህ በፊት እንደገለጥኩት ቅጠል መልበስ አሁን እስኪ አስቡት። ቅጠል ሰፍቶ አንድ ላይ አድርጎ መልበስ ስንት ጊዜ ሰፍቶት ይሆን አዳም? ዝም ብላችሁ አስባችሁታል? ራቁቱን መሆኑን ሲያውቅ ኦሪት ዘፍጥረት ምዕራፍ 2 ቁጥር 25 ላይ አዳምና ሔዋን ራቁታቸው ነበሩ ግን አይተፋፈሩም ነበር ይላል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 7 ጀምሮ ግን ስትመለከቱ ልክ በለሱን ከበሉ በኋላ ራቁታቸውን መሆናቸውን ሲያውቁ አዳም ሔዋንን አፈራት፣ ሔዋን ደግሞ አዳምን አፈራት። ከየት መጣ ይሄ ስሜት? ይሄ ስሜት ከየት መጣ? አዲስ እኮ አይደለም፣ ከራሱ ከስጋው እኮ ነው፣ ከሆርሞን እኮ ነው የሚመጣው። ግን አያችሁ ኤክስፒሪየንስ፣ ይሄን ቃል መጠቀም አውቄ ነው። መለማመድ ጀመረ እጸ በለሱን ከበላ በኋላ። ከዛስ ሲያፍር ምን ማድረግ ይጀምራል? ኃላፊነት ይሰማውና እርቃናቸውን ለመሸፈን ጥረት ያደርጋል። ምንም ነገር ስለሌለ ቅጠል ይቆርጥና ቅጠልን ይሰፋዋል። እንዴት አድርጎ ሰፋው? በምን ሰፋው? ቅጠል እንዴት ይሰፋል? ቅጠል እንዴት ይለበሳል? ምን ያህል እርቃን ይሸፍናል? መከራውን ከዚህ ማየት ትጀምራላችሁ። ስቃዩን ከዚህ በኋላ ይጀምረዋል። ጸጋው ተገፈፈ፣ ራቁቱን ሆነ። የሁለቱም አይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ በቃ መከራ ጀመረ። የመከራ አይን ተከፈተ። እሱ ነው እውቀት አይደለም ይሄ። አይናቸው ተከፈተ ማለት ከዚህ በፊት እንደገለጥኩላችሁ ልክ አይናቸው ሲከፈት የሚያዩት ዘንዶውን ነው፣ እባቡን ነው የሚያዩት፣ ሰይጣንን ነው ለመጀመሪያ ጊዜ። እንዲህ አይነት አይን መከፈት ቢቀር ነበር የሚሻለው። በጣም ብዙዎች በእውቀት አይናቸው የበራላቸው ሲመስላቸው የሚያዩት ክፉ ነገር ነው፣ እነሱ መልካም ያዩ ይመስላቸዋል። ብዙ ፈላስፎች አዋቂ ነን ብለው ሲያስቡ፣ አይናችን ተከፈተ በራልን ብለው ሲያስቡ እግዚአብሔርን ይክዳሉ። አንዳንድ ጊዜ ከእግዚአብሔር የተለየ አይን መከፈት እንደዚህ ነው። ከዚህ ሁላችንንም ይሰውረን። ሁለተኛው ኃይልን አጣ። ለዚህ ነው አሁን ቅድም የገለጥኩላችሁ ለምሳሌ ጳራቅሊጦስ መንፈስ ቅዱስ ሲገለጥ ለሐዋርያት የነገራቸው ጌታ ምንን እስክትለብሱ ድረስ፣ በጣም ወሳኝ ነጥብ ስለሆነ ነው የምደጋግመው። ምንን እስከምትለብሱ? ኃይልን እስከምትለብሱ ድረስ በየት ቆዩ? በኢየሩሳሌም ቆዩ። ኃይል የተባለው ማን ነው? መንፈስ ቅዱስ ነው። በቃ ጸጋ መንፈስ ቅዱስ ኃይል የተባለው። አዳምና ሔዋን በገነት በኖሩበት ዘመን የመንፈስ ቅዱስን ጸጋ ለብሰው ኃይል አላቸው። አዳም ከወረደ በኋላ ድንጋይ እየተሸከመ አውሬ የሚያባረረው አንበሳ የሚያስፈራው አይደለም፣ አልነበረም። ገነት እያለ አንበሳ የሚፈራው ነው። አራዊት መጥተው ስም አውጣልን ብለው የሚጠይቁት ነው። ብላን፣ ጠጣን፣ ግዛን፣ ንዳን ብለው እጅ የሚነሱት ነው። የሚሰግዱለት ነው። በጥቅሻ ይግባባሉ። ታውቃላችሁ፣ ከእርግማን በፊት ከአራዊቱ ጋር በጥቅሻ መግባባት ይቻላል። አዳም ወፎችን ያዛቸዋል። በአንድ ልሳን በአንድ ቋንቋ ይናገሩ እንደነበር መጽሐፈ ክፋል ይናገራል። አሁን ይሄ ማለት እባብ አፋውቶ ልክ እንደ ሰው ይናገራል ማለት አይደለም። መግባባትን ነው የሚገልጠው፣ አንድ ልብን ነው የሚገልጠው። ለምሳሌ አሁን በጣም ብዙ ሰዎች ውሾችን አሰልጥነው አሁን ወንጀል ለመከላከል የሚያደርጓቸው ስልክ የሚደውል ውሻ ሁሉ አለ አይደለም። ምንድን ነው ያ? ልምምዶቹ ከሰዎቹ ጋር ያላቸው የሚያስለምዷቸው እነዚህ ነገሮች ናቸው አይደለም። ልክ በገነት በነበረበት ጊዜ አዳም ኃይል ባልተለየው ጊዜ አራዊት እንስሳት በሙሉ ይታዘዙለት ነበር። አንበሳ ይፈራው የነበረው አዳም ከገነት ከተባረረ በኋላ ግን አንበሳ ያባረረው ጀመር፣ ጅብ ያባረረው ጀመር፣ እባብ ያሳደደው ጀመር። እባቢቱ እንደተባለች አንቺ የእነሱን ሰኮና የእነሱን ተረከዝ ትጠባበቂያለሽ፣ እነሱ ደግሞ ራስሽን ይቀጠቅጣሉ። ተመልከቱ፣ እባቡ የሰውን ሰኮና ይከተላል ማለት ነው። የማንን ሰኮና? በደንብ ስሙ፣ ትኩረታችሁን ወደ እኔ። የሰውን ሰኮና ይከተላል እባቡ። ስለዚህ አያችሁት አይደለም? እባብ መፈራት ይጀምራል ከዛ በኋላ። በፊት ግን ንጉስ ነበር። ኃይልን ማጣት የሚባለው ይሄ ነው። የሰው ልጅ ራሱን ለመግዛት ኃይል አጣ። ለመብላት በአማረ ለአይን በሚያስጎመጅ ጥበብ መልካም መስሎ በሚታይ ነገር ተሸነፈ። ኃይሉን ስላጣ የሚያየው ነገር ያምረዋን። ስለዚህ ለዛ ነገር ተገዢ ይሆናል፣ ምክንያቱም ከገነት ወጥተዋል። ስለዚህ እነዚህ ነገሮች ሁሉ ኃይል ያንዳጣ የተገለጡ የዕፀ በለስን ከበላ በኋላ የመጡ ውጤቶች ናቸው። ሶስተኛ፣ በጣም ከባዱ ባህሪው ጎሰቆለ። ባህሪው ጎሰቆለ፣ ሞት ወደ ዓለም መጣ። በሽታ የሚስማማው አዳም ጉንፋን ታሞ አያውቅም፣ በገነት አልተጻፈም። አሁን እነዚህ ጉንፋን ቫይረሶቹ፣ ባክቴሪያዎቹ፣ ሌሎቹ የበሽታ መንስኤ የሆኑት ነገሮች የሉም ማለት አይደለም። ነገር ግን ገነት እያለ አዳም አይጠቃም። የአየር ጠባዩ ራሱ ልዩ ነው። ለምሳሌ አንድ ሰው ደጋ ሲኖርና ቆላ ሲኖር ይለያያል። እንኳን ሌላ በበረዷማ አካባቢ የሚኖሩ ሰዎች አሉ አይደለም፣ አንታርክቲካ በሚባሉ አካባቢዎች በአቅራቢያው የሚኖሩ ኤስኪሞዎች የሚባሉት የበረዶ ቤት ሰርተው የሚኖሩ የሰውነታቸው ቅርጽ ብርዱን ለመከላከል ይሄ ጉንጫቸው የወፈረ ምናምን እንደዚህ ተብለው የሚገለጡ ሰዎች አሉ አይደለም።
ያየር ጠባይ ራሱ ከቦታ ቦታ አለው። የደጋ ሰው ምን ይመስላል? የቆላ ሰው የበርሃ ሰው ምን ይመስላል? የሰውነት ቅርጹ ራሱ አዳፕት የሚያደርገው ከአየር ጠባዩ ጋራ። ይሄ ናቹራል ሴሌክሽን የሚባላል አይደለም? ሰርቫይቫል ኦፍ ዘ ፊተስት እንደሚባለው ለዛ አካባቢ የሚስማማ እንዲኖር ማድረግ፣ ጂኑ ሴሌክት እየተደረገ በተፈጥሮ በሂደት ለዛ አካባቢ የሚስማማ ሰውነት ዲቨሎፕ እያደረገ ይሄዳል። ኤንዛይሞቻችን ውስጥ ያሉት ለአካባቢው የሚስማሙ እየሆኑ ይሄዳሉ። ይሄ አስገራሚ ነገር ነው። አዳም በገነት እያለ ለእንዲህ አይነት ነገሮች የተጋለጠ አይደለም። ፍጹም የሆነ ደህንነት ያለበት ቦታ ነበር ገነት። ወደ ምድረ ፍዳ ከመጣ በኋላ ግን ታማሚ ይሆናል፣ በሽተኛ ይሆናል፣ ወባ የሚያንቀጠቅጠው ብርድ የሚያንዘፈዝፈው ሰውዬ ይሆናል፣ ጉንፋን የሚያልፈሰፍሰው ሰውዬ ይሆናል። የባህሪ መጎስቆል የሚባለው እነዚህ ነገሮች ሁሉ ከመረገም በኋላ የመጡ ናቸው። ስለዚህ አዳምና ሔዋን ዕፀ በለስን ከበሉ በኋላ ባህሪያቸው ጎሰቆለ። የመጨረሻው በጣም ከባዱ ህያውነትን አጣ፣ ህይወትን አጣ። ምንን አጣ? ህይወትን አጣ ማለት አይንቀሳቀስም ማለት አይደለም። ሀሳቡ ይሄ ዘላለማዊ ምንለው ህይወት፣ ደስታ ያለበትን ህይወት፣ የተሰራለትን ህይወት፣ የተዘጋጀለትን ህይወት እሱን አጣ ማለት ነው። በጣም የሚከብደው ይሄ ነው። ከክፉ ሞት ሁላችንንም ይሰውረን። ከአዳም እስከ ሙሴ ሞት ነገሰ። በቃ ይሄ ነው። ከአዳም እስከ ሙሴ፣ ከዛ ከሙሴ እስከ ክርስቶስ መሄታችንና ጌታን ሳይጨምር ጠቅላላ በዚህ ሞት ተይዟል። ስለዚህ ህያውነት ታጣ። ጸበለሱን በመብላቱ ህይወቱን አጣ። እነዚህ ውጤቶቹ ናቸው። ጸበለሱን በመብላቱ የመጣ ይሄ ብቻ አይደለም። አምስተኛ ባለ እዳ መሆን። ህይወት ማጣት ብቻ ነው የሚገርማችሁ እናንተ? እዳ ተሸካሚ ሆነ። ጸበለሱን በመብላቱ እዳ ተሸክሟል። ጉዳዩ አሁን ወደ ነገረ ድነት ስንመጣ ይህን እዳ ሌላ የሚሸከምለት ማን ነው? ጉዳዩ እሱ ነው። እዳ ተሸካሚ፣ እዳ አለብህ ተባለ አዳም። ስለዚህ በእዳ ይጠየቃል። ወንጀል አለበት፣ በወንጀል ይጠየቃል። ስለዚህ አምስተኛ ባለዕዳ ሆነ። አዳም በባህሪው ነጻ ሰው ነበር። አሁን ግን እዳን በገዛ እጁ አመጣ። ሞትን ያህል እዳ ተሸከመ። ደግሞ እዳውን መክፈል ምን አላለም? አልቻለም። የማይከፈል እዳ ነው። ለምሳሌ አንድ ሰው 1 ሚሊዮን ብር ተበድሮ ምናልባት መኪና ቢገዛ መኪናውን ቢያጣ ሌባ ቢወስድበት ያን 1 ሚሊዮን ብር ከየት አምጥቶ ነው የሚከፍለው? መክፈል ካልቻለ ምንድን ነው የሚሆነው? ያ ሰው ምንድን ነው የሚደረገው? ቤዛ የሚሆን ነገር ያስፈልገዋል አይደለም? የሚያልፍለት ያስፈልገዋል አይደለም? የሚከፍልለት ያስፈልገዋል አይደለም? ወይም ለምኖ የሚሰጠው ሰው ያስፈልገዋል? ማን ነው ይሄን እዳ የሚከፍለው? ወደ ነገረ ድህነት ትምህርት የሚያንደረድር ይሄን ባለ እዳ መሆኑ አምስተኛ። ስድስተኛ ገነትን አጣ፣ ከገነት ተባረረ። በቃ ወደ እነዚህ ወደ ምድረ ፋይድ። እነዚህ ስድስት ነገሮች ያሉት አማራጮች ምንድን ናቸው? አዳም ዕፀ በለስን ከበላ በኋላ እነዚህ አምስቱ ነገሮች መጡበት። እነዚህ አምስቱ ነገሮች እንዲመለሱለት ማድረግ የሚገባው አማራጩ ምንድን ነው ሲባል ሁለት ምርጫዎች ብቻ ናቸው ያሉት። ስንት ምርጫዎች? መዳን ወይም አለመዳን። በቃ አለመዳን ማለት ምን ማለት እንደሆነ ግን ታውቃችሁ አስባችሁ ታውቃላችሁ? አለመዳን ምንድን ነው? ክርስቶስ ባይመጣ ባይሰቀል፣ እዳ ባይከፈል፣ ስጋ ባይቆረስ፣ ደም ባይፈስ፣ ካሳ ባይከፈል ምንም ይሆን ይመስላችኋል? የሰው ልጅ ምን እንደሚሆን ታውቃላችሁ? ነፍሱ በሲኦል በገሃነም መኖር ብቻ አይደለም፣ ስጋው አፈር ሆኖ ትቢያ ሆኖ በስብሶ ነው የሚቀረው። ትንሣኤ የሚባለው ነገር ጭራሽ አይኖረውም። ጭራሽ ማለት ነው። የሞት ሞት የሚባለው ይሄ ነው። ስለዚህ ይሄ በጣም ከባድ እዳ ነው። ይሄኛው ምርጫ አይሰራም። አለመዳን የሚባል ነገር ፈጽሞ አይታሰብም። መዳን አለብኝ፣ መዳን አለብን፣ መነሳት አለብን፣ ሕያው መሆን አለብን፣ እዳችን መከፈል አለበት፣ ጸጋችንን እንደገና መቀበል አለብን፣ ኃይላችንን እንደገና ማግኘት አለብን። ስለዚህ ያን አካል ማን ነው የሚለው ነው ጥያቄ። መዳን ወይም አለመዳን ነው ምርጫው። ለማዳን ደግሞ የእግዚአብሔር ቸርነት ፍትሐዊ ምንለው እግዚአብሔር ፈራጅ ነው። እንደገና ደግሞ እግዚአብሔር ቸር ነው። እግዚአብሔር ፈራጅ ነው። እንደገና እግዚአብሔር ቸር ነው። እግዚአብሔር ምንድን ነው? ፈራጅ ነው። እንደገና እግዚአብሔር ምንድን ነው? ቸር ነው። እግዚአብሔር ቸር ስለሆነ አዳምን ድነሃን ለማለት ለባህሪው ለፍትሐዊነቱ አይስማማም። ዝም ብሎ ድነሃል እንዴት ይባላል? ቃል አፍርሷል አዳም፣ ህግ አፍርሷል አዳም፣ ትእዛዝ አፍርሷል አዳም። ስለዚህ ለዚህ ቃል የሚያልፍለት ሰው ያስፈልገዋል። ስለዚህ ይሄ ለፍትሐዊነቱ አይስማማም። ቸር ነው ግን ፍትሐዊ መሆን አለበት። ስለዚህ ለፍትሐዊነቱ ራሱ እግዚአብሔር መሞት አለበት። አውቄ ነው ይህን ቃል የተጠቀምኩት። ራሱ እግዚአብሔር ብዬ የተጠቀምኩት አውቄ ነው። ወደፊት እንመጣበታለን። ራሱ እግዚአብሔር ማለት ከሶስቱ አካላት አንዱ አካል የሆነው እግዚአብሔር ወልድ ማለታችን ነው። እግዚአብሔር ወልድ መሞት አለ ለፍትሐዊነቱ፣ ለፍርዱ መጥቶ ይህን ዕዳ መክፈል አለበት። ስለዚህ ማዳን ምርጫ ነው፣ የእግዚአብሔር ምርጫ ማለት ነው። መዳንና ፈውስ የሚባሉትን ምናልባት ቃሎቹ እንዳይምታቱብን ምንድን ነው እግዚአብሔር ሊፈውሰን ነው ወይስ ሊያድነን ነው የመጣው የሚለው በጣም ብዙ ሰዎች ፈውስንና መዳንን አምታተው ስለሚረዱ ፈውስ የሚባል ይሄ ጊዜያዊ ነው።
በርግጥ መዳን በፈውስ ቃል የሚተከስበት ጊዜ አለ። ነገር ግን ፈውስ የሚባለው አንድ ሰው ከጉንፋን በሽታ ሲፈወስ፣ ከለምጽ ሲፈወስ፣ ከተለያዩ በሽታዎች ከራስ ምታት ከምን ሲፈወስ እሱ ፈውስ ተብሎ ይጠራል። ይሄ ፈውስ ግን መንግስተ ሰማያት የሚያስገባ አይደለም። ለምሳሌ አንድ ሰው ጸበል ተጠምቆ ካለበት በሽታ ሁሉ በጣም ከባድ ከምን ነው ከካንሰር በሽታ እንኳን ቢሆን ከዚህ ቢፈወስ ይሄ ሰውዬ መንግስተ ሰማያት ለመግባት ማረጋገጫ ነው እንዴ? አይደለም። መዳን አለበት ይሄ ሰው። ወደፊት እንግዲህ እንመጣበታለን መዳን ምንድነው የሚለው። ስለዚህ ፈውስ የሚባለው ይሄ አይደለም። መዳን የሚባለው ዘላለማዊ ህይወት ጋር የተገናኘ ነው። መዳን ምንድነው የሚለው ስለምናይ። ስለዚህ መዳንና ፈውስ በጣም የተለያዩ ናቸው። ፈውስ ጊዜያዊ ነው፣ መዳን ዘላለማዊ ነው። ፈውስ በስጋ ብቻ ሊወሰን ይችላል። መዳን ግን በስጋ በነፍስና በመንፈስ በእነዚህ በሶስቱ ነገሮች ነው። በሌላ አባባል መዳን ማንነታዊ ነው። ሙሉ ማንነትህ ነው። የጸጉር ቅንጣት አይደለም። ጣት፣ የእጅ ጣት፣ የእግር ጣት፣ ሆድ፣ ኩላሊት ምናምን አይደለም። መዳን ይሄ የሚታየው ስጋ አለ። ይህን ስጋ የምታንቀሳቅሰው ነፍስ አለች። እንደገና ስጋና ነፍስ አንድ ሆነው የሚያሳዩት ፈቃድ፣ ዝንባሌ፣ ምኞት፣ ፍላጎት እሱ ራሱ መዳን አለበት፣ መታከም አለበት። ስለዚህ መዳን እነዚህን ሶስቱን አካላት ያጠቃልላል። ፈውስ ግን እነዚህን ላይ ያጠቃል። ሰው ስጋው ሊፈወስ ይችላል፣ ስነ ልቡናው ግን ላይድን ይችላል፣ ላይጠገን ይችላል። ሰው ከካንሰር በሽታ ሊደን ይችላል፣ አይምሮ ግን በሽተኛ ሊሆን ይችላል፣ መንፈሱ ላይታከም ይችላል። መዳን የሚባሉት እነዚህ ሶስቱ ነገሮች የሚያካትት ሲሆን ፈውስ ግን ጊዜያዊ ነው። መዳን የማንነት ነው። መዳን በሌላ አባባል ሶስት ነገሮችን መንጻትን፣ መጽደቅን፣ መውረስን እነዚህን ሶስት ነገሮች የሚያጠቃል። መንጻት ማለት ምን ማለት ነው ሲባል ከኃጢአት መታጠብ ማለት ነው። መጽደቅ ማለት ምን ማለት ነው ሲባል ሙሉ አማኝ ሆኖ ፍጹም መሆን ማለት ነው። መውረስ ማለት ምን ማለት ነው ሲባል ነፍስ ከስጋ ከተለየች በኋላ ገነት መግባትና በኋላ በትንሣኤ ዘጉባኤ ደግሞ ነፍስና ስጋ ተዋህደው መንግሥተ ሰማያትን መውረስ ማለት ነው። እነዚህ ሶስቱ ነገሮች አንድ ላይ ካልተጠናቀቁ ስለ መዳን ማውራት አይቻልም። ስለ ሰው መዳን ማለት ስለ ግለሰቡ መዳን ማውራት አንችልም። አምላካዊ ሥራ ተጠናቋል። አምላካዊ ሥራ የተጠናቀቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ነው። በቃ 33 ዓመት ከሶስት ወር ተንከራቷል። መክፈል የሚገባውን ነገር በሙሉ ከፍሏል። እነዛ ከተጠናቀቁ በኋላ ያ አንድ ጊዜ በመስቀል ያገለግለው አገልግሎት በሰዎች ሕይወት እየሰራ ይኖራል። ምን እያለ ይኖራል? ነጥቡ ይሄ ነው። ተጠቃሚዎቹ አሁን ፕሮጀክቱ አልቋል። ጽሑፉን ባለሙያው ሰጠ። የሚሰሩት ሰዎች በፕሮጀክት ማናጀሩ አማካኝነት እየተሰራ ቆየ። ሰራተኞች ተሳተፉ። ፕሮጀክቱ አለቀ፣ ተመረቀ። ከዛ በኋላ ተጠቃሚዎቹ ይመጣሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጣ። የማዳን ስራውን ዕለት አርብ ላይ አጠናቀቀ። በማረጉ ወደ ሰማይ እንደምንሄድ አረጋገጠ። ከዛ በኋላ ተጠቃሚዎቹ ከዚህ ግድብ ኃይል እየወሰዱ ይጠቀማሉ። ኃይል በየቀኑ አይደለም የምትገድበው። አባይን ከጨረስክ በኋላ ግድቡን ከጨረስክ በኋላ ኤሌክትሪሲቲ ለመጠቀም በየቀኑ እየገደብክ አይደለም። አንተ ሂደህ ገድበው አይደለም ኃይል የምትጠቀመው። አንድ ጊዜ በተገደበው ከዛ በሚመነጨው ኤነርጂ ኃይል እየተጠቀምክ ትኖራለህ። ትውልድ እየተጠቀመ ይኖራል፣ አንድ ጊዜ በተገደበው። ያ ግን የሚፈልገው ጊዜ አለ። 33 ዓመት ከሶስት ወር ፈጅቷል። ጽሑፉስ 5500 ዘመናት እየተጻፈ እየተነገረ ቆይቷል። ተስፋ እየተሰጠ ቆይቷል። ተጠቃሚውስ ዘመነ ሐዲስ ላይ ዘመነ ክርስቶስ ላይ እኛ ያለንበት ዘመን ላይ ይሄን መዳን ለመካፈል ለመፈጸም መጥተናል። ስለዚህ ይሄን መዳን እንዴት ልንገልጠው እንችላለን? ክርስቶስ መጥቶ የማዳን ስራውን ጨርሷል፣ አድኗል፣ ያድነናል፣ እያዳንን ነው ብለን በእነዚህ በሶስቱ ቃላት እንገልጣቸዋለን። አድኗን ተብሎ ሲገለጥ ምን ማለት ነው ቢባል 5500 ዘመን በሲኦል ውስጥ የነበሩት ነፍሳት ወጥተዋል። ምን ብለዋል? ወጥተዋል። ስለዚህ ድነዋል፣ አልዳኑ? ምክንያቱም ወደ ገነት ምን ብለዋል? ገብተዋል። እነዚህ ሰዎች እንደገና ከገነት ተመልሰው ወደ ምድር ይመጣሉ እንዴ? አይመጡም። ስለዚህ እነዚህ ሰዎች ምን ሆነዋል? ወርሰዋል። አያችሁ፣ ገነትን ወርሰዋል። እነዚህ ሰዎች ምን ብለዋል? ድነዋል፣ ተጠናቀዋል። ምክንያቱም ነፍሳቸው ገነት የሚቀራቸው አንድ ነገር ነው። እሱም ምንድን ነው? በትንሣኤ ዘጉባኤ ጊዜ ነፍሳቸው ከስጋቸው ጋር ተዋህዶ መነሳትና ወደ መንግሥተ ሰማያት መግባት። ይሄ ነው የሚቀራቸው። ከዛ በኋላ ያሉት ሰዎች እንዲሁም ነፍሳቸው ከስጋቸው የተለዩ እስከ ትናንትና እስከዚህ ሰዓት ድረስ የሞቱ ሰዎች ጻድቃን ከሆኑ ገነት የምትገባቸው ከሆነ ነፍሳቸው ወደ ገነት ገብታለች። ስለዚህ እነዚህ ሰዎች ምን ሆነዋል? ድነዋል። ምን ብቻ ይቀራቸዋል? ነፍሳቸው ከስጋቸው ጋር አንድ ሆና በትንሣኤ ዘጉባኤ ተነስተው ወደ መንግሥተ ሰማያት መግባት፣ ከመላእክት ጋር መቆጠር። ይሄ ብቻ ይቀራቸዋል። እኛስ